ሰላም ይቃና ዜና ቅምሻ ነው። ኢትዮጵያ ሲዩም ነኝ። የለቱ ዋና ዋና ዜናዎች የኢትዮ ቴሌኮም ኦፕሬሽን ኃላፊ የነበሩት ኢሳያስ ዳኛው በ200 ሺህ ብር ዋስ እንዲወጡ ተፈቀደ። የሜቴክ የቀድሞ ዋና ዳይሬክተር የሆኑት ሜጀር ጀነራል ክንፈ ዳኛው ወንድም የሆኑት ኢሳያስ ዳኛው በሶማሌ ክልል የተደረገ ቴሌታወር ግንባታ ጋር በተያያዘ በቁጥጥር ስር ውለው ምርመራ ሲደረግባቸው መቆየቱ ይታወሳል። ግለሰቡ ስልጣናቸው የማይፈቅድላቸውን ብር በማጽደቅና ከወንድማቸው ጋር ተመሳጥረው ስራውን ለሜቴክ በመስጠት መንግስት ማግኘት የሚገባውን ገቢ አሳጥቷል በሚል ተጠርጥረው ነበር። አርብ ዕለት በጊዜ ቀጠሮ በፌደራል ከፍተኛ ፍርድ ቤት ለደታ መድብ 10ኛ ወንጀል ችሎት ቀረቡት ተጠርጣሪ ላይ ፖሊስ ኦዲት ለማሰራትና የመስክር ቃል ለመቀበል ተጨማሪ 14 ቀን ጠይቋል። ችሎቱም መዝገቡ እንዲቀርብለት ትዕዛዝ ሰጥቶ ነበር። ዛሬ ችሎቱ ኢትዮ ቴሌኮም በየጊዜው ኦዲት የሚያሰራ መስሪያ ቤት በመሆኑ የቀረበውን የኦዲት ማሰራት ምክንያት እንዳልተቀበለውና የመስክር ቃል መቀበል የሚለውም ተደጋጋሚ እንደሆነ በመግለጽ የጊዜ ቀጠሮ ጥያቄው ውድቅ አድርጓል። በመሆኑም የተጠርጣሪውን የገቢ ሁኔታ ከግምት በማስገባት የ200 ሺህ ብር ዋስ ፈቅዶላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገራት ከተጠሩ ኢትዮጵያ ከፍተኛ ዲፕሎማቶች ጋር ውይይት አደረጉ። ውይይቱ በውጭ ጉዳይ ሚኒስቴር መስሪያ ቤትና በውጭ ግንኙነት ፖሊሲ ውስጥ የተደረጉ ለውጦችን ለመገምገም ያቀደ መሆኑን የጠቅላይ ሚኒስትር ቢሮ በፌስቡክ ገጹ አስታውቋል። ጠቅላይ ሚኒስትሩ ዓለም አቀፍ አዝማሚያዎችን መረዳት አስፈላጊ መሆኑንና በውጭ ግንኙነት ፖሊሲ ሂሳብና ትግበራ መካከል መጣጣም መኖሩን መረጋገጥ እንዳለበት አጽንኦት ሰጥተው ተናግረዋል። ይህም በኢትዮጵያ የውጭ ጉዳይ ፖሊሲ በግልጽ በመረዳት ላይ መመስረት እንዳለበት ገልጸዋል። በተጨማሪም ከብሔራዊ ጥቅም ጋር የተያያዙ ወቅታዊ ዓለም አቀፋዊ ጉዳዮች ላይ ምላሽ በመስጠት ዙሪያ ያሉ አውንታዊና አሉታዊ ሁነቶች፣ ኢኮኖሚያዊ ዲፕሎማሲና የዳያስፖራ ተሳትፎ ላይ ውይይት መካሄዱን የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታውቋል። በውይይቱ ላይ ለመታደም በውጭ ጉዳይ ዋናው መስሪያ ቤት ከሚሰሩ ዲፕሎማቶች በተጨማሪ አዲስ ተሿሚና ነባር አምባሳደሮችን ጨምሮ 60 የሚሲዮን መሪዎችና ከፍተኛ ዲፕሎማቶች ወደ ኢትዮጵያ ተጠርተው ነበር። ከአምባሳደሮች በተጨማሪም የውጭ ጉዳይ ሚኒስቴር የተለያዩ ክፍሎች ዳይሬክተር ጀነራሎች በውይይቱ ተሳትፈዋል። በሜጀር ጀነራል ክንፈ ዳኛው ላይ ሁለተኛ የክስ መዝገብ ተከፈተ። የብረታ ብረትና ኢንጂነሪንግ ሜቴክ የቀድሞ ዋና ስራ አስኪያጅ ሜጀር ጀነራል ክንፈ ዳኛው ላይ ባለፉት 2 ወራት ከተከፈቱ የምርመራ መዝገቦች መካከል አንዱ የሁለት መርከቦችን ግዢ የተመለከተ መሆኑ ይታወሳል። ግዢዎቹን በተመለከተ አቃቢ ሕግ እሳቸውን ጨምሮ 14 ግለሰቦች ላይ በፌደራል ከፍተኛ ፍርድ ቤት ለደታ ምድብ 15ኛ ወንጀል ችሎት ክስ መስርቷል። ከተከሳሾቹ ውስጥ እነ ብርጋዴር ጀነራል ጠና ቁሩንዲና ኮሎኔል ሙሉ ወልደ ገብርኤልን ጨምሮ በቁጥጥር ስር ውለው ምርመራ ሲደረግባቸው የነበሩ የሜቴክ አመራሮችን ያካተተ ነው። ከተከሳሾቹ 5ቱ ደግሞ ገና በቁጥጥር ስር ያልዋሉ ናቸው። 14ቱም ተከሳሾች በወንጀሉ ላይ የነበራቸውን ተሳትፎና የባከነውን የገንዘብ መጠን በዝርዝር ያያዘው የአቃቢ ሕግ ክስ ዛሬ በችሎት ተነቧል። የአቃቢ ሕግ ክስ እንደሚያስረዳ በ2003 ዓ.ም የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አባይ ወንዝና አብዮት የተባሉ ለ27 ዓመት ያገለገሉ 2 መርከቦች ለቁርጥራጭ ብረት እንዲውሉ ለሽያጭ አቅርቦ ነበር። እነዚህም መርከቦች ኮርፖሬሽኑ እንዲወሰድ ጥያቄ ሲቀርብለት ሜጀር ጀነራል ክንፈ ዳኛው ዋርዳ በተባለች ደላላ አማካኝነት ከየመን የመጡ አጥኚዎች መርከቡ ተጨማሪ 5 ዓመት አገልግሎት መስጠት እንደሚችሉና ኮርፖሬሽኑም በትራንስፖርት ዘርፍ ላይ መሳተፍ እንደሚችል ማሳመናቸውን የአቃቢ ሕግ ክስ ያስረዳል። በዚህም ለመርከቦቹ ግዢ ከትላልቅ ፕሮጀክቶች ከተመደበ ገንዘብ የተወሰደ ከ60 ሚሊዮን ብር በላይ ያለ አግባብ ወጪ መደረጉንና ለጥገና ደግሞ ከ520 ሚሊዮን ብር በላይ መባከኑን የክስ ወረቀቱ ያመለክታል። ከዛም በኋላ ሜቴክ ልምድ ስለሌለው የመርከቦችን አስተዳደር የሀገር ጥቅምን በማያስጠብቅ መልኩ ለውጭ አካል በኮንትራት መስጠቱን ጠቅሷል። በዚህም ምክንያት ሀገሪቱ ወደ ግማሽ ቢሊዮን ብር አካባቢ የውጭ ምንዛሬ ማጣቷን የክስ ወረቀቱ ያመለክታል። ክሱ ከተነበበ በኋላ ችሎቱ የጠበቆችን መቃወሚያ ለመስማት ጥር 20 ቀን 2011 ዓ.ም ቀነ ቀጠሮ ሰጥቷል።